ዶክተር ነው የሚመስለው ዶክተሮቹ ራሳቸው መስሏቸው ነው የሚያልፉትል ጊዜ ከህክምናው አንፃር ጎጂ ነው የሚሆነው ምክንያቱም ህክምና ማለት ሰፋ ያለ ነገር ነው ግለሰመቱ ሐኪም ነው በሚል ታካሚዎቹ እንደፈለገ ያገላበጠ ማዳመጫ ይዞ መረምራሉ የሚል ከሆነ በላብና በወዛቸው ሰርተው ለመለወጥ ለሀገርና ለህዝብም በጎ ተግባር ለማበርከት ዜጎች በተለያዩ ስራ መስኮች ተሰማርተው ደፋ ቀና ይላሉ በተቃራኒው ደግሞ የበቋዋቂ በመምሰል ለፈውስ የሚሆን መድኃኒት አለን ዶክተር ነንና የጸረ ሙስና ኮሚሽን ዳኛንም በማለት በሌሎችም የማወናበጃ መንገዶች በመጠቀም በህዝብ ላይ ስነ ልቦናዊ አካላዊና ኢኮኖሚያዊ ጉዳት በማድረሳቸው በቁጥጥር ስር እየዋሉ ቅጣት ማግኘታቸው የቅርብ ጊዜ ትዝታ ነውና አንዘነጋውም እንገውን የለበሰ ሁሉ ዶክተር ይመስለዋል ትልቁ ነገር ይህ ግለሰብ ደግሞ ባጅ አርጓል እንደምታዩት ይህ ባጅ የሱ ነው ለሊሆነውን ፍተሻ በቀላሉ አልፎ ባሰራው አሰተኛ ሰነድ አሳምነው ከቢሮ እስከ ላይብራሪ ከካፌ እስከ ታካሚዎች አልጋ ድረስ በነጻነት እየተንቀሳቀሰ ያሻውን ሲያደርግ ለአመታት ሳይደረስበት መቆየቱ ለብዙዎች እንቆቅልሽ የሆነ ጉዳይ ነበር ስፔሻሊስት የሚያረጉ ዶክተሮች ቢሮ በእንተ ላይብራሪ ውስጥ በመግባት ተማሪ በመምሰል የሚያጠና የመሰለ የዶክተሮቹን ላፕቶፕ የተለያዩ ንብረቶችን ይዞ የተሰወረ በመሆኑ ነው የሐኪም ጋውን በማድረግ ከዛም ሲከተል የሐኪም መታወቂያ ለክለክ እንደዚህ አይነት መታወቂያ በማድረግ ሐኪም በመምሰል ሰዎችን ሲያታልል ተገኝቷል ባለፈው ጊዜ ገጠመ የተባለው ሁኔታ እርስ በርስ የሚተማመኑ አይመስላሉ ግን አይታወቁ አጠገቡ ብቻ ስለተቀመጠ ወይም ስለተቀመጠች ስልክ በሚደወልበት ጊዜ ሁሉ ቃቸውን እይልኝ በሚል ሁኔታ ከቤተ መጻሕፍት ወጥተው አነጋግረው ሲመለሱ ያ እይልኝ ያሉት ሰው ኮምፕሊትሊ ቃቸውን ይዞ የሚሄድበት አይነት ሁኔታ አለ። ተጠርጣሪው የድሬዳዋ ዩኒቨርሲቲ ሌክቸረር መሆኑን የሚያረጋግጥ ማስረጃ አለው። እናም ከአመት በፊት ወደ አለርት ሆስፒታል በመግባት የህክምና ተማሪዎችን ዶክተር መሆኑንና ሲኒየር የሆስፒታሉ ሰራተኛ እንደሆነ በመናገር በተማሪዎች ትልቅ እምነት የሚሰጠው ዶክተር በሚለው ማዕረግ የሚጠራ እስከመሆን የሚደርስ ዝናንም አተረፈም። በዝናውና በተሰጠው ትልቅ ቦታና እምነት በመጠቀምም ስልኮችን፣ የተለያዩ ኮምፒውተሮችን፣ ላፕቶፖችንና በርካታ ጥሬ ብሮችን ወደ መስረቅ ተግባር ተሸጋገረም። በተወሰነ ደረጃ አቋዋለው ባካል ሐኪም ነው የሚመስለው ሰራተኛ የሚመስለው ያዘው ስቴቶስኮፕ የመመርመሪያ ማሽን ራሱ ስፔሻል ነው ማለት እንደዚህ ማንኛውም ሰው የሚይዘው አይነት አልነበረምና ሰውየውም እንደዚህ ሲታየው የምር ሐኪም ይመስላል መጨረሻ ላይ ግን አንዳንድ ጊዜ ህክምና ተጠያቂነት ነው እንደዚህ የተጠያቂነት ያለውን ፕሮፌሽን እንደዚህ መቀለጃ ማድረጉ በርግጥ እንደ እንትን ያናድ ያ እንትን ይላል ያስቀይማል መጨረሻ ላይ ግን እንደዚህ ሲያዝ ደግሞ ብዙ ሰው ተበልቷል አሁን ተማሪዎች አካባቢ ላይ ብትብት ብንመለከት በአንድ ሳምንት ውስጥ ከ8 እስከ 10 የሚሆኑ ኮምፒውተሮች ጠፍተዋል በዛ ቀን ያዛው ለማንበብ ይሄ ላፕቶፔን ይዤ ነበር የሄድኩት ያው አይ ላይብረሪ ነው የምጠቀመው ግን በዛ ሰዓት የተወሰደው ከላይብረሪ አይደለም ምን ሰራበት ክፍሎች አሉ አውት ፔሽንት ዲፓርትመንት ክፍሎች ማለት ነው ጣዋት ልክ ከስብሰባችን እንደወጣን አንደኛው ክፍል አስቀምጬ ጓደኞቼ እዛው እየሰሩ ነበር እንዲያዩልኝ አድርጌ እኔ ሌላ ክፍል እየሰራው ነበር ልክ ምሳ ሰዓት ሲደርስ ወጣሁኝ እኔ ስራዬን አልጨረስኩም ነበር ሄጄ ሳይ ቦርሳው የለም ሙሉ ባክፓክ ነበር የጠፋው ዘወትር በሚፈጸመው የስርቆት ተግባር የተማረሩት የህክምና ተማሪዎችና ታካሚዎችም ስለጠፋባቸው ንብረት ለአለርት ሆስፒታል አስተዳደር ቢያሳውቁም ተጠርጣሪውን ዱካ ለማግኘት ግን አልተቻለም የጠበቀው የተጠናከረ መምጣትና የግቢው ጥርጣሬ ስጋት ውስጥ የጣለው ሐሰተኛው ሌክቸረርና ዶክተር አቅጣጫውን በመቀየር የሐሰት ካባውን ሳይወልቅ የጥቁር አንበሳ ሆስፒታልን ቅጥር ግቢ ረገጠም በዚያም የተለያዩ የመመርመሪያ መሳሪያዎችን በመያዝ ጋውንና ባጅ በማድረግ ታካሚዎችን ማነጋገርና መመርመር ጀመረም ጽዳት አገልግሎት የሚሰጡትን ሰዎች ጠየቅኳቸው አንድ ቦርሳ ባዶ ክፍል ውስጥ ነበር እኛ አጽድተን ስንወጣሉ ከዛ በኋላ ግን በቃ እንደተወሰደ ገባኝ ማለት ነው ወዲያው ለጥበቃዎቹ ተነገረ ግን ምንም ሊገኝ አልቻለም
በሚቀጥለው ቀን ሪፖርት አደረኩኝ ፖሊስ። ከዛ በኋላ ግን ምንም አልተገኘም። ያው ልጁ የተያዘው እዛ ሳይሆን ጥቁር አንበሳ ሆስፒታል ውስጥ ነው። ዶክተር ፍሬአለም ተሾመ በሚል የተዘጋጀ ነው። ዶክተር ፍሬአለም ተሾመ ማለት አሁን በተግባር የህክምና ባለሙያና ዶክተር ናት። ይቺ ግለሰብም ደግሞ አለርት ሆስፒታል በመተሰራበት ሰዓት ላይ ከአለርት ሆስፒታል ውስጥ በመግባት ከላፕቶፖዋና ቡርሳዋ አንድ ላይ ተሰርቆባት የሷን ፎቶ በመንቀል የሱን ፎቶ ተክቶ ነው የሷን ስም እየተጠቀመ እያጭበረበረና እያታለለ ይሄንን የስርቆት ወንጀል የሚፈጽመው። የዶክተር ገጸባሪን በሚገባ በመጫወቱ ምክንያት ተይንቱ ያማረ እየሰመረለት መጣም። ዘበኞች ጎንበስ ብለው ሰላምታ ሰጠው ሳይፈትሹ ያስገቡታል። ውድ ስልኮችን እየመረጠ መዝረፉን ቀጠለበት። ላይብራሪ ውስጥ እየገባ ላፕቶፖችና ኮምፒውተሮችን በሻንጣ ያጨቀ መውጣቱን ተያያዘው። ያልታሰበ ሲሳይ የማይገኝ አጋጣሚ ያሰተኛው ዶክተር ጉዞ ለሱ እንዳሰበው ያማረ ሆነም። ግለሰቡ በተደጋጋሚ ህብረሰቡን በዚህ አይነት መልኩ የሚያሳስተና እዛ ጥቁር አንበሳ ግቢ ውስጥም ነርሶቹን ሐኪም እንደ ሐኪም አክት በማድረግ ያመናጨቀ ስራዎችን የሚያዝ ምን የሚል ነው። በተማሪዎች እንኳን ብዙ ምንድን ያየ ነው። አንደኛና ሁለተኛ አመት በነበረበት ጊዜ ፈተና ሲገቡ እንደዚህ ዩኒቨርሲቲ የሚሰጡ ታብሌቶች አሉ። እነሱን ታብሌቶች ይዛቸው አትገቡም እያለ ጋውን ለብሶ የ300 የ400 ተማሪዎች ታብሌት እንደዚህ እያታለለ ሲወስድ የኖረ ሰው አለን። ስለዚህ ይሄኛውም ሌላ ተመሳሳይ ታሪክ ነውና እዚህ ግቢ እንግዲህ እኔ እንኳን አስቀማቀው ሁለት ታሪክ ተደገመ። ለጋውን በመልበስ ሐኪም በመምሰል ሰውን ሲያታለል ስለተገኘ ይሄኛውን ይሄ ነገር ከዚህ በኋላ መደገም ያለበት አይመስለኝምና ሰው ትምህርት ቢወስድ እላለሁ። ከለታት አንድ ቀን ግን መሰናክል የገጠመበት ለሱም መጥፎ ለተበዳዮችና ለፍትና ፋቂዎች ግን የውነት ንጋት ጮራ የፈነጠቀባት ቀን ሆነች። ተጠርጣሪው ወደ ታካሚዎች ክፍል ይገባል። አባቷን የምታስታምመውን ወጣትም የአባቷን የህክምና ታሪክ የሚገልጽ ዲ እንዳላት ይጠይቃታል። እንደሌላት ተናግሯለች። ስልክሽን ስጪኝ ልጫንልሽ በማለት 6000 ብር የሚያወጣ ስልክ ይዞ ተሰወረባት። ወደ ሌላ ታካሚዎች ክፍል በመግባትም የተኛችውን በሽተኛ አፏን በማፈን ስልኳንና በፖርሳ የተቀመጠ በርካታ ገንዘብ ይወስዳል። አንድ ታማሚ ያለው የካንሰር ታማሚ ናቸው። እኚህ የካንሰር ታማሚ ተኝተው በነበረበት ወቅት ላይ ፊታቸውን እንዲያዞሩ ያደርጋቸዋል። ፊታቸውን ሲያዞሩ ልጆቹ የሰውየው አስታማሚዎች የላብራቶር ወረቀት ይሰጣቸውና ይህንን የላብራቶር ውጤት ታች አስፈርመው እንዲመጡ ይነግራቸዋል። ሰውየውን የሚመረምር አስመስሉ እነዚህ አስተማማኞቹ የላብራቶሪውን ወረቀት ታችኛው ፎቅ ፍሎር ላይ ወርደው ያንን ሊያሳኩ ሲሄዱ እሱ ቦታው ላይ የነበረውን ቻርጅ ተደርጎ የነበረው ሞባይሎችን ነቅሎ ይዞ ሊሄድ ሲል ታማሚው ሲነቁ እንዳይናገሩ አፋቸውን አፍኗቸው ሞባይሉን አንስቶ በወቅቱ ሊሰወር ችሏል። መታወቂያቸውን ሁሉ በማየት ስትቆጣጠር እንደጋጣሚ ለካ ያ ሰው ገብቷል። እና የሆነ ሰው አጠገብ ቁጭ ብሏል። ያ ተማሪ ወይም ሴት ሆና አላቀም ስልክ ይደወልላታል። ይሄልኝ ትለውና ትወጣለች። እና ሲወጣ ቦርሳውን ተሸክሞ የራሱ አድርጎ ማለት ነው ሲወጣ ያቺ ሰራተኛችን መታወቂያን አሳየኝ አለችው። ለማሳየት ፈቃደኛ አልሆነም። ከዛ አሁንም ጠየቀችው ፈቃደኛ አልሆነም። ሊወጣ ሙከራ ሲያደርግ ቤተመጻሕፍቱ ተዘጋ። እንዲዘጋ እርዳታ ጠየቀች፣ ተዘጋ። ከዛ የካምፓስ ፖሊስ እንዲጠራላት አደረገች። አውቶማቲካሊ በቃ ህገወጥ እንደሆነ በደንብ ወዲያውኑ ተረጋገጠ። ነርሶች ግራ ተጋቡም። የህክምና ተማሪዎች በዶክተሩ መያዝ ተገረሙ። ወደ ፖሊስ ጣቢያ አምርቶ እውነተኛ መሆኑን እንዲያረጋግጥ በማለትም አጽናኑት። ጉዳዩ ግን ተቃራኒው ሆነም። ሐሰተኛ ዶክተርና ሌክቸረር መሆኑ በመርመራ ተደረሰበት። ለአመታት የዘለቀውን ቆቅልሽም ፍጻሜውን አገኘም። በአንድ ቀን አንድን ታካሚ ገብቶ የሚያከማቸው በመምሰል በማዳመጫ እያገላበጠ ካዳመጣቸው በኋላ ቦርሳ ጥሬ ገንዘብ 6000 ብርና ኤልጂ ሞባይል 8000 ብር የሚያወጣ በግምቱ ወደ 14000 ብር የሚያወጣ ንብረት ይዞ ሊወጣ ሲል በ
ከዚህ በፊት በኤንን ድርጊት ሲፈጸም የሚያውቁት ጠቁመው እጅ ከፍንጅ ተይዞ በጣቢያችን ምርመራ እየተጣራ ነው። ደስ ያለኝ ነገር ምንድነው ሌላ ሰው ላይ እንደዚህ አይደርስም አሁን ሌላ ሰው እንደዚህ አይጎዳም የለፋበት ነገር አያጣም ከዚህ በኋላ እዚህ ጋር ቆሟል ስራው ከዚህ በኋላም ግን እሱ ትክክለኛውን ፍርድ አግኝቶ ይሄንን ድርጊት መልሶ እንዳይፈጽመው የሚያደርግ አይነት ቅጣት አግኝቶ ቢወጣ ተጨማሪ ጉዳት ማህበረሰቡ ላይ ደርስምና ከዛ አንጻር ነው ደስ ያለኝ። እሱ የትምህርት ደረጃውም የ8 ያክፍል ተማሪና የዶክተርም ብቃት የሌለውና ባለሙያም ያልሆነ ነው። የጥቁር አንበሳ ሆስፒታል ሰራተኞች በአመት አንዴ እንዲህ አይነት ድርጊት መፈጸሙ ሁኔታው ከቁጥጥራችን ውጪ ነው ለማለት አያስደፍርም ይላሉ። ቢሆንም ግን መደረግ ስላለበት ጥንቃቄም ጥቆማ ይሰጣሉ። ግቢ ውስጥ ያለውን ሰው ትክክለኛ አይዲ በመስጠት ሁሉም ሰው ማህተም ያለው በተለይ ቢሆን ማህተም ያለው ቢሆን ሁሉም ሰው ያን ካንድ ተቋም ያለው ማህተም ስፔሲፊክ የሆነ ማህተም ያለው መታወቂያ ያለው ሰው መንቀሳቀስ ከቻለ ይሄኛውን ችግር መቀነስ እንችላለን ብያስባለሁ። በገንዘብም በምንም ልትተካው ማትችለውን የሰውን ጤና ሐኪም ነው ይብሉ እንደፈለገ የሚያገላብጥ እንደፈለገ ማዳመጫ ሰክቱ ታማሚዎችን የሚመረምር ከሆነ ምንም ብቃትና ወቀት የሌለው ሰው ከሆነ ችግር ሊፈጥር ስለሚችል የሰዎችን የጤና ሁኔታ አደጋ ላይ ለሚጥል ስለሆነ እንደዚህ ሚካበድ አይደለም ብሎ ማለፉ አግባብነት ያለው አይመስለኝም። እንደ ተቋም ደግሞ ጥቁር አንበሳ ሆስፒታልም ፔሸንቶቹ ታማሚዎቹን የመጠበቅ ግዴታ አለበት ይያስባል። ፖሊስ የድሬዳዋ ዩኒቨርሲቲ ሌክቸረርና ዶክተር ነኝ በማለት ለአመታት ባለርትና በጥቁር አንበሳ ሆስፒታሎች የስርቆት ተግባር ሲፈጽም የነበረውን ግለሰብ 4 አይነት ክሶች መስርቶበት መዝገቡንም አደራጅቶ ወደ ፍርድ ቤት ልኳል። በጣቢያችንም በተጠርጣሪው ላይ ከ4 በላይ ምርመራ መዝገቦች ተጣርተው የፌደራል የመጀመሪያ ደረጃ ፍርድ ቤት አቅርበን ተጠርጣሪውን